سلام እንደናችሁ የቻናሌ ቤተሰቦች እንደዚሁም ለሶቲዩብ ቻናል አዲስ ለሆናችሁ አሽ ነኝ ከዚህ ቀደም አብዛኞቻችሁ ደጋግማችሁ በጠይቃችሁ ይመሰረት ማለትም በኖርዌይ የሥራ ቫካንሲ ወይም የሥራ ማስታወቂያ ካለላላችሁኝ ሰዎች በኖርዌይ ኦስሎ ከተማ አንድ አዲስ የሥራ ቫካንሲ ወጥቷል እዚህ የሥራ ቫካንሲ ላይ አፕላይ ብታደርጉና ቢሳካላችሁ ከቀደሙት ሥራዎች በተለየ የተለያዩ ጥቅማ ጥቅሞችን ታገኛላችሁ ለምሳሌ የበረራ ቲኬቶችን እና የጉዞ ወጪዎችን በኤጀንሲው የሚሸፈን ይሆናል መጠለያ ወይም ማረፊያ በነጻ ይሰጣችኋል አንድ መኝታ ቤትና አንድ መታጠቢያ ያለው ቤቱ የሚሰጣችሁ ቤት ከስራ ቦታው በእግር ርቀት ወይም በቅርብ ርቀት ላይ ነው የሚገኘው እንዲሁም ደግሞ በሼፍ የተሰሩ ትኩስ ትኩስ ምግቦችን በየቀኑ የሚቀርብላችሁ ይሆናል ሌላው መኪናም ይሰጣችኋል ማለት ነውና ብዙ ጊዜ ኖርዌይ በስራ ሆነ በጉብኝት ስትሄዱ ከእንግዳ አቀባበል አንስቶ በተለይ ለሰራተኛ ኃይላቸው በሚከፍሉት ክፍያና ጥቅማ ጥቅሞቻቸው በግንባር ቀደምትነት ይጠቀሳሉ እንግዲህ እዚህ የሥራ ቫካንሲ ላይ አፕላይ እንድታደርጉና እድላችሁን እንድትሞክሩ አበረታታለሁ ለክ እንደዚህ ያሉትን ከሥራ ቪዛና ወቅታዊ የቴክ መረጃዎችን ማግኘት ከፈለጋችሁ ይህንን የሶቲዩብ ቻናልን ሰብስክራይብ ፕላስ የደወል ምልክቷን ስትጫኑ በየጊዜው የሚለቃቸው አስተማሪ መረጃዎች ወደ እናንተ እንዲደርሱ ይሆናል ይህ ቪዲዮ ከተቀማችሁ እንዲሁም ደግሞ ሌሎችን ይጠቅማል ብላችሁ ካመናችሁ ላይክ ሼር ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ ሰላም ሰላም ጤና ይስጥልን ውድ የተከበራችሁ የሶቲዩብ ቻናል ቤተሰቦች ተመልሰን ተገናኝተናል እንግዲህ ቀደም በመግቢያ እንደነገርኳችሁ ለዛሬ ይዤላችሁ የመጣሁት አንድ አዲስ የሥራ ቫካንሲ በኖርዌይ ኦስሎ ከተማ ወጥቷልና እዚህ የሥራ ቫካንሲ ላይ ምን ምን ይጠይቃሉ ምንስ ማሟላት አለባችሁ እንዲሁም ደግሞ ምን ምን ጥቅማ ጥቅሞች አሉ መች ነው የሚዘጋው ይሄ የሥራ ማስታወቂያ እንዴትስ ነው አፕላይ ማድረግ የምችሉት የሚለውን እያንዳንዱን ዲቴል ኢንፎርሜሽን ዛሬ አሳያችኋለሁ ማለት ነውና እንደተለመደው እንግዲህ እዚህ የሥራ ቫካንሲ ላይ ብቁ ነኝ ብላችሁ የምታስቡ ሰዎች በሙሉ አፕላይ ብታደርጉ አበረታታለሁ በጣም ጥሩ ነው በጣም እጅግ በጣም ደስ የሚሉ የሚስቡ ጥቅማ ጥቅሞች አሉት እነሱን ስቴፕ ባይ ስቴፕ ዲቴል ማሳያችሁ ይሆናል ማለት ነውና ይሄን ቪዲዮ በላፕቶፕ ሆነ በስልክ የምትከታተሉ ሰዎች ምንም አይነት ልዩነት ስለሌለው ቀጣ እኔ ማደርገውን ስቴፕ ባይ ስቴፕ እየተከተላችሁ አፕላይ ማድረግ ትችላላችሁ ማለት ነውና እንዲሁም ደግሞ አንዳንድ ዲስክሪፕሽኖችን እኔ ላልጠቅስ ልችል ይሆናል ወይም ሳልጠቅስ ያለፍኳቸው ካሉ እናንተ ዲቴል ሙሉ ኢንፎርሜሽኖችን እዚህ ጋር ያሉትን ማንበብ ትችላላችሁ እንዲሁም ደግሞ ትንሽ እንግሊዘኛ ላይ እጥረት ካለ ትራንስሌት ኮፒ ያደርጋችሁ ወደ አማርኛ ትራንስሌት ማድረግ ትችላላችሁ ማለት ነውና እስቲ ወደ ስራው እንሄድ ማለት ነውና ፍለፊት እንደምታዩት ካርፔንተርስ ይላል ይሄ ካርፔንተርስ ማለት አንድ አናጺነት ሙያ ነው አናጺነት ውስጥ በጣም ብዙ ስራዎች አሉ ለምሳሌ እንደ ቤት ግንባታ በተለይ እነዚህ ወሎች ላይ መስራት ጂፕሰን የመሳሰሉትን ማለት ነውና እነሱን ጭምር ስለሚያጠቃልል አጠቃላይ ነው ያው ስሙ ካርፔንተር ተብሎ ነው የሚጠራውና ኦስሎ ውስጥ ነው ያው ኖርዌይ ማለት ነውና እዚህ ጋር ፍለፊት የምታዩት ሎኬሽናቸው ነው እነሱ እነዚህን እንግዲህ የሚጠቅሙት እነዚህ ለምንድን ነው እናንተ ረዚሚ ወይም ከቨር ሌተር ስትሰሩ ሎኬሽናቸው የግድ መግባት አለበት እና እነዚህን ታስገባላችሁ ሌላው በመቀጠል ደግሞ እዚህ ጋር የተለያዩ ዲስክሪፕሽኖች አሉ እነዚህ ነገሮች ታያላችሁ ዲቴል እኔ ዙም ላድርግላችሁና ለምሳሌ እንት ነው ፕሮጀክት ነው በዚህ አጋጣሚ አስቀድሜ የምነግራችሁ ፕሮጀክት ስላችሁ ለትንሽ ጊዜ ነው ሄዳችሁ የምትሰሩት ለምሳሌ አይ ቲንክ ከስድስት ወር እስከ የሆነ ያል ጊዜ መሰለኝ የምትሰሩትና በዚች ጊዜ ውስጥ በጣም ብዙ ገቢ ታገኛላችሁ ጥቅማ ጥቅሞችን ታገኛላችሁ በጣም ብዙ ይኸው ከታች እንደምታዩት ከስድስት እስከ 18 ወር ነው የምሰሩት ሄዳችሁ ማለት ነውና በዚህ ጊዜያት ውስጥ በጣም በጣም እጅግ በጣም ለመጥቀስ የሚያዳግት ክፍያን ይከፈላችኋል እንዲሁም የተንደላቀቀ የሚባል አይነት ኑሮ ነው የምትኖሩት ማለት ነው በዚህች ጊዜያት ውስጥ እስቲ የመጀመሪያው ካርፔንተር ነው ኦስሎ ኖርዌይ ውስጥ ነው የሚገኘው ሎኬሽኑ እዚህ ጋር ተቀምጦላችኋል ሌላው ታስክ ነው ታስክ ማለት እናንተ ይህን ስራ አፕላይ አድርጋችሁ ቢሳካላችሁ ምንድነው የምትሰሩት ነው ግርግዳ ስሰሩ እንደዛ አይነት ነገር ነውና ጂፕሰም ነው ጂፕሰንም ያጠቃልላል ነው የሚሉት ያው አናጺነት እስከተባለ ድረስ እሱንም ያጠቃልላል መስሩት ስራ ማለት ነውና እዚህ ጋር የምትሰሩት ታይም ነው ወይም ሃወር ነው ምን ምን ጊዜ ወይም ምን አይነት ቀን ላይ ትሰራላችሁ ነው ከሰኞ እስከ አርብ አይ ቲንክ እንደዛ ትሰራላችሁና ዴይ ዴይ ቀን ቀን ላይ ነው የምትሰሩት አንዳንዴ ዊኬንድ ላይ ስራ ሊኖራችሁ ይችላል ማለት ነው። ወደ ዋናው ነገር ስመጣ ደግሞ እዚህ ስራ ላይ ለእናንተ የሚሰጡት ጥቅም ነው። እንግዲህ
መጀመሪያ ላይ የሚለው ምንድነው ፍላይት ቲኬት ነው ይሄ ማለት የበረራ ቲኬቶችን ታገኛላችሁ ማለት ነው እንዲሁም ደግሞ የጉዞ ወጪዎችን ትራቨል ኤክስፔንስ የጉዞ ወጪዎችን ታገኛላችሁ በማን ነው ከቨር የሚደረገው በኤጀንሲው ነው ከቨር የሚደረግላችሁ ማለት ነው ይሄ ማለት እና ከናንተ የሚጠበቀው እዚህ ስራ ላይ መታችሁ አፕላይ ማድረግና እድላችሁን መጠባበቅ ብቻ ነው ማለት ነው እንዲሁም ለዚህ ስራ ብቁ የሆነ ከቨር ሌተርና ረዚሚ ስታንዳርዱን የተጠበቀ ከቨር ሌተርና ረዚሚ ማዘጋጀት ይጠበቅባችኋል ማለት ነውና እዚህ ጋር ወደ ሁለተኛው ስመጣ ደግሞ እዚህ ጋር የሚላችሁ ምንድነው የመኪና አቅርቦት ወይ መኪና ይሰጣችኋል ስራውን ሲጀምሩ እና ሶስተኛው ላይ ደግሞ አኮሞዴሽን ኢዝ ፍሪ ይላል ይሄ ማለት ምንድነው ፍሪ ነው ምንም ነገር በነፃ ነው ታገኙትና ከምግብ አንስቶ አጠቃላይ ነገር ለምሳሌ ከታች አኮሞዴሽን ብሎ ይጠቅስላችኋል ምን ምን አለ ነው ለምሳሌ እዚህ ጋር ከታች የሚጠቅስላችሁ አንደኛ የሚሰጣችሁ ቤት አንድ መኝታ ክፍል ያለው እንዲሁም ደግሞ አንድ መታጠቢያ ክፍል ያለው ሌላው ደግሞ ምንድነው የሚሰጣችሁ ቤት ደግሞ እናንተ ከመሰሩት ሳይት እዛው ቀረብ ያለ ነው በእግርም እንኳን ብትሄዱ ልትደርሱበት የምትችሉበት በጣም ቅርብ ቦታ ላይ ነው የምታገኙት እንዲሁም ደግሞ የምግብ አቅርቦት ማለት ነው በምርጥ ሼፎች የተሰሩ ምግቦች ዴይ ቱ ዴይ ለእናንተ ይቀርባሉ ማለት ነውና ይሄ በጣም ስካውን ማስተዋቂያ እንደዚህ ስለቅ እንደዚህ አይነት ቤኔፊት ወይም ጥቅማጥቅም አይቻላቅም በርግጥ አንድ ሁለት ከዚህ በፊት ነበሩ ግን ይሄን ያህል በተለይ መኪና እንዳለ ተሰጥተው ሌላ አጠቃላይ የምግብ እንደዚህ በሼፍ የተሰሩ ምግቦች እና ቤት ለመሰሩ ስራ አቅራቢያ የሆነ ቤት እንደዚህ አይነት ነገር በአንድ ቦታ አግኝቻላቅም እና አፕላይ አድርጉ እዚህ ስራ ላይ እንዲሁም ደግሞ ስኪል ይጠይቃሉ ኤክስፒሪየንስ ነው በተለይ ወርክ ኤክስፒሪየንስ በምን እንደዚህ አናጺነት ወይም ከላይ ባልኳችሁ እነዚህ ጅብሰም ስራ ላይ እንደዚህ የመሳሰሉ ስራ ላይ እውቀት ያላችሁ ሰዎች አፕላይ ብታደርጉ ይመከራል ኤክስፒሪየንስ ቢኖራችሁ ነው የሚሏችሁ እንዲሁም ደግሞ ድራይቪንግ ላይሰንስ ይጠይቋችኋል እና እዚህ ጋር እንግዲህ የሚሏችሁ ለመግባባት የሚያስችል እንግሊዘኛ ብታውቁ ይመክራሉ እዚህ ጋር ኦር ብለው የሚያስቀምጡትን ተውትና ለወይም ብለው ስለሚያስቀምጡ ነው እነሱ እዚህ ጋር እንግሊዘኛ ለመግባባት የሚያስችል ሌላው ደግሞ ስታርት ዴት ነው ይህን ስራ መች ነው መጀመር የምትፈልጉት ነው እንግዲህ ይህ እናንተ ከእናንተ ጋር የሚወያዩት ይሆናል መች እንደምትጀምሩ በዋናው እናንተ አፕላይ አድርጋችሁ ይሄ ስራ ይሳካላችሁ ሌላው ደግሞ ከታች የሚለዋችሁ ከስድስት እስከ ስምንት ወር እንትን ነው ኮንትራት ነው ስራችሁ ይህ ማለት ቋሚ ስራ አይደለም ማለት ነው ይህን ስራ ሰርታችሁ ስጨርሱ ወደ ሀገራችሁ በርከት ያለ ዳጎስ ያለ ክፍያን ይዛችሁ ትመጣላችሁ ማለት ነው ሳለሪ ያው ክፍያ እዚጋ ያስቀምጥላችኋል በዚህ ይከፈላችኋል ይሄን ያህል ይከፈላችኋል ማለት ነውና እንዴት ነው አፕላይ የምታደርጉት የሚሉትን እያንዳንዱ ዲቴል ነግራችኋለሁ ወደ ታች የው ፖዚሽን ታይትል ይላል ካርፔንተር ኦስሎ ኖርዌይ ከተማ ውስጥ ነው እንዲሁም ደግሞ እዚህ ጋር ስለ ፕሮጀክት ነው ስራው ፉል ታይም ትሰራላችሁ ያው ቀንቀን ማለት ነውና ሴክተሩ ፕራይቬት ነው ዊኬንድም ትሰራላችሁ ወርኪንግ ዴይ ይላል ዊኬንድ ትሰራላችሁ ዴይ ታይም ትሰራላችሁ ቀንቀን ትሰራላችሁና ዋናው ነገር ደግሞ ሌላው ምንድነው ይሄ ስራ የሚያበቃው ሴፕቴምበር 1 2023 ነው እንደ ውጮቹ ማለት ነውና ብዙ ቀናቶች አንድ አይ ቲንክ የተወሰነ ወራቶችም አሉ አፕላይ አድርጉ አትዘገዩ ዛሬ ካያችሁ አንድ ቀን ከቨር ሌተርና ረዚሚ ለመስራት ሰጣችኋለሁ ከዛ በኋላ በሚቀጥለው ቀን አፕላይ ማድረግ ትችላላችሁ ከጨረሳችሁ በቀኑ ቀንም አፕላይ ማድረግ ትችላላችሁ ማለት ነውና አፕላይ የምታረጉበት ሊንክ እዚህ ጋር ተቀምጦላችኋል ሴንድ አፕሊኬሽን ቱ ይለና ሊንክ አልኩኝ ጂሜላቸውን እዚህ ጋር ያስቀምጣሉ ወይም ከላይ እኔ እዚህ ጋር ዙም ስላረኩ ነው እንጂ እናንተ ጋር እንደዚህ ከጎን ሊያስቀምጥ ይችላል ያው ከላይ በስልክ የምትጠቀሙ ሰዎች ወይ ከጎን ወይ ወደ ታች ነው የሚያስቀምጥላችሁ እኔ በላፕቶፕ ስለሆነ ከእኔ ተመሳሳይ አይነት አቀማመጥ ላይኖረው ይችላል ለዛ ነው እንደዚህ ዲቴል የማሳያችሁ አፕላይ የምታረጉት እንደዚህ ነው በዚህኛው ጂሜል ነው እና ውድ የሶቲዩብ ቻናል ቤተሰቦች ሊንክ የዩቲዩብ ቻናል ላይ ማስቀመጥ ብዙ ጉዳት እያመጣ ነው እና ለዛ ምንድነው ማድረገው ካሁን በኋላ ሊንኮቹ አጫጭር ከሆኑ እዚህ ስክሪን ላይ አሳያችኋለሁ እናንተ በስክሪፕቶ ጽፋችሁ ወረቀት ላይ ጽፋችሁ እሱን ጎግል ላይ ሄዳችሁ ሰርች ማድረግ ነው ሌላው አማራጭ ደግሞ የቴሌግራም ቻናሌ ላይ ፖስት ስለማድረግ የቴሌግራም ቻናሌን ገብታችሁ ማግኘት ትችላላችሁ እሱን ደግሞ እንዴት እንደምታገኙ አሳያችኋለሁ ይኸው እዚህ ጋር የምታዩትን አት ሶቲዩብ ብላችሁ ቴሌግራም ላይ ሰርች ስታደርጉ የመጀመሪያው እዚህ ጋር ፍየፍለፊት የምታዩት
ሶቲዩብ በአማርኛ በእንግሊዘኛ ተጻፈ ማለት ነው። እሱ ይመጣላችኋል እዚህ ጋር እንደዚህ ትገባላችሁ። ዘን በመቀጠል እዚህ ውስጥ ነው ማስቀምጣው ሊንኩን ማለት ነው። ቪዲዮ ፖስት አደርጋለሁ ሊንኩን እዚህ አስቀምጣለሁ ማለት ነውና እዚህ ጋር መታችሁ ታገኙታላችሁ። ዩቲዩብ ላይ ከዛሬ ጀምሮ ሊንክ አላስቀምጥም። እስቲ እንዴት አፕላይ ማድረግ እንደምችሉ ላሳያችሁ። ጂሜላችሁ ላይ ትገባላችሁ። እንደዚህ ከጂሜላችሁ ላይ ከገባችሁ በኋላ እዚህ ጋር ፍለፊት የምታዩት ኮምፖዝ ኢሜል አለ እሱን ተነኩታላችሁ። በስልክም አለ ያው በላፕቶፕም አለ። ኮምፖዝ ኢሜልውን ስትነኩ ይሄ ይከፈትላችኋል ማለት ነው። እዚህ ጋር መታዩት ሪስፖንስ ኢሜል አለ ሰብጀክት ኢሜል አለ። ሪስፖንስ ኢሜልውን ስትነኩ ቱ ኢሜል ይመጣል። እዚህ ቱ ኢሜልው ቦታ ላይ እነሱ ያስቀመጡትን ይሄን ጂሜል ነው የምታስገቡት ማለት ነው። እዚህ ጋር ፍለፊት የማሳያችሁን እሱን ኮፒ ታረጋላችሁ። ከዛን ተመጡና እዚህ ቱ የሚለው ቦታ ላይ ፔስት ታረጋላችሁ ይቀመጣል። ዘን እዚህ ሰብጀክት የሚለው ቦታ ላይ ምንድነው የምታረጉት? ኤ ካርፔንተር ኤን ማለት ነው። እንደዚህ አጠቃላይ እንደዚህ አመታችሁ ወይም ፖዚሽን ብላችሁ ማለት ነው። እዚህ ጋር እንደዚህ አይነት ነገር ጽፋችሁ ኤ ካርፔንተር ኦስሎ ኖርዌይስት ነው ያለው ማለት ነው። ፖዚሽን ሙሉ ጻፉ እዚህ ጋር ስፔሊንጉን ማለት ነውና ከዛም በመቀጠል እዚህ ጋር የተወሰነች ዲስክሪፕሽን ትጽፋላችሁ። ዲስክሪፕሽን መጽፉት ስለናንተ ነው። ለምሳሌ ከቨር ሌተራችሁ ላይ ወይም ረዚሜያችሁ ላይ ኦብጀክቲቭ ብላችሁ ያስገባችሁትን እዚህ ጋር ጽፋላችሁ ማለት ነውና ከዛን ወደ ታች ተመጡና ለዚህ ስራ ብቁ ነው ብላችሁ ያሰባችሁትን ከቨር ሌተር እና ረዚሜ ከታች አታች የምትለውን ፋይሏን ነክታችሁ ማስገባት ትችላላችሁ። በመጨረሻ ሴንድ ታረጋላችሁ ለነሱ ይደርሳችኋል ማለት ነውና ለኤጀንሲዎቹ ይደርሳችኋል። የዚህኔ ከብዙ ሰዎች አፕላይ ስለሚያደርጉ ከነዛ ሰዎች መሃል ተመርጣችሁ እድለኛ ከሆናችሁ በላካችሁት ኢሜል መልእክት ይላክላችኋል ማለት ነውና ዘን አጠገባችሁ እንግሊዘኛ ላይ ትንሽ ፐርፌክት የሆነ ሰው ካለ እነሱ ጋር አንድ ላይ ተጋግዛችሁ ተጻጽፋችሁ የምትሄዱበት እድል ታመቻቻላችሁ ማለት ነውና እንግዲህ ውድ የሶቲዩብ ቻናል ቤተሰቦች በዚህ መንገድ እድላችሁን መሞከር ትችላላችሁ። አይ ሆፕ ቪዲዮ እንደጠቀማችሁ እንደተማራችሁበትም ተስፋ አድርጋለሁ። እንግዲህ እናንተን ከተመለከተ አፕላይ አድርጉ። እናንተን የማይመለከት ከሆነ ወይም አፕላይ ማድረግ ካልፈለጋችሁ አፕላይ እንዲያደርጉ ለምትፈልጓቸው ሰዎች በሙሉ ሼር አድርጉላቸው። ይህ ቪዲዮ በጣም በጣም ብዙ ሰዎችን ይጠቅማል ብዬ አስባለሁ ማለት ነውና እንግዲህ የሶቲዩብ ቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይሄንን ይመስል ነበረ። ለዚህ ቻናል የመጀመሪያችሁ ከሆነ እንደነዚህ አይነትና አልፎ አልፎ ደግሞ የቴክ መረጃዎችን ማግኘት ከፈለጋችሁ ይህንን ቻናል ሰብስክራይብ አድርጉ። የእናንተ አንድ ሰብስክራይብ ለእኔ ብዙ ሺ ሞራል ስለሚሆነኝ ማለት ነውና ቪዲዮ ከተመቻችሁ ላይክ ሼር አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።